thank you ጤና ይስጥልን ተመልካቾቻችን ከፕራይም ሚዲያ የሰዓቱን ዜናዎች ዘንቅ ቀርበናል ከዜናዎቹ ጋር ተስፋ ያባተ ነኝ በቅድሚያም አርዕስተ ዜናዎች ሀገራዊ ህልምን እውን እንዲሆን የህዝብ ተወካዮች ምክር ቤት አባላት የራሳቸውን ገንቢ ሚና መወጣት አለባቸው ሲሉ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደንፋራ ገለጹ በ2017 ዓ ም አንደኛ አ ዓመት በኮንትሮባንድ ቁጥጥር ከ28 ቢሊየን ብር በላይ የሀገር ሀብት መዳኑን የኢትዮጵያ ፌዴራል ፖሊስ ገለጸ በሶማሊያ ዋና ከተማ ሞቃዲሾ በተፈጸመ ያጥፍተው ጠፊ ጥቃት ሰባት ሰዎች ተገዱ ክቡራን ተመልካቾቻችን በሰዓቱ የዜና ወጃ የሀገር ውስጥ የውጭ የቢዝነስ የአየር ሁኔታ የመከላከያና ስፖርታዊ መረጃዎችን አካተን ወደ እናንተ ቀርበናል አብራችሁን ቆዩ ሀገራዊ ህልምን እውን ለማድረግ የህዝብ ተወካዮች ምክር ቤት አባላት የራሳቸውን ገንቢ ሚናው መወጣት አለባቸው ሲሉ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደንፋራ ገለጹም የምክር ቤቱ አባላት ካላቸው ህዝባዊ ኃላፊነት አኳያ የሀገር ህልም እንዲሳካ ከፍተኛ የግንዛቤ መፍጠር ስራ በሚከታተሏቸው ና በሚቆጣጠሯቸው ተቋማትና በመራጩ ህዝባቸው ውስጥ እንዲሰሩ ያስፈልጋል ብለዋል አቶ አደንፋራ ይህንን የገለጹት በአፍሪካ አመራር ልቀት አካዳሚ ለህዝብ ተወካዮች ምክር ቤት አባላት ከፍተኛ አመራሮች እንዲሁም ለፌዴሬሽን ምክር ቤት ጽፈት ቤት አመራሮች እየተሰጠ ባለው ስልጠና ላይ ነው አቶ አደንፋራ ለሰልጣኞች በጠቅላይ ሚኒስትር ዶክተር አብይ አህመድ የህልም ጉልበት ለእምርታዊ እድገት በሚል መሪ ርዕስ በቀረበው ገለጻ ላይ ከሰልጣኞች ለቀረቡ ጥያቄዎችና አስተያየቶች ምላሽና ማብራሪያ ሰጥተዋል ኢትዮጵያ ወደ ከፍታ የሚያደርሳትና ለትውልድ የሚሻገር ህልም ተልማለች ይህም እውን እንዲሆን ምቹ ነባራዊ ሁኔታዎች አሏትም ብለዋል በመሆኑም የሀገሪቱን ብልጽግና እውን ለማድረግ የጋራ ህልም ሊኖረ እንደሚገባእና ይህንን እውን ለማድረግም ሀላፊነታችን በተግባር መወጣት ያስፈልገናል ብለዋል በ2017 ዓ አንደኛ አሩብ ዓመት በኮንትሮባንድ ቁጥጥር ከ28 ቢሊዮን ብር በላይ የህዝብ ሀብት መዳኑን የኢትዮጵያ ፌዴራል ፖሊስ ገለጸ የኢትዮጵያ ፌዴራል ፖሊስ የ2017 ዓ ም አንደኛ ሩብ ዓመት አፈጻጸሙን ገምግሟል የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በዚህ ወቅት ባደረጉት ንግግር የኢትዮጵያ ፌዴራል ፖሊስ ከኢትዮጵያ ጉምሩክ ኮሚሽን ጋር በመተባበር በኮንትሮባንድ ቁጥጥር ከ28 ቢሊዮን ብር በላይ የሀገር ሀብት ማዳኑን ገልጸዋል በአዲስ አበባ ና በሌሎች ሀገሪቱ ከተሞች ሰርገው በመግባት የህዝብን ሰላምና ደህንነት ለማወቅ ሲንቀሳቀሱ የነበሩ በርካታ አሸባሪ ና ጽንፈኛ ቡድኖች ከነ ኤግዚቢታቸው በቁጥጥር ስር ውለው በህግ ተጠያቂ እንዲሆኑ ስለመደረጉም አንስተዋል ህገወጥ የሰዎች ዝውር ለመከላከል በጥናት ላይ የተመሰረተ ኦፕሬሽን ተካሂዶ በርካታ ህገወጥ አዘዋሪዎች በህግ ቁጥጥር ውለው ምርመራት ጠርቶባቸው በፍርድ ቤት እንዲቀጡ መደረጉንም አንስተዋል የምግብ ለዋላዊነትን ማረጋገጥ የብሔራዊ ደህንነትን የማስጠበቅ ጉዳይ መሆኑን የአደጋ ስጋት አመራር ኮሚሽን አምባሳደር ዶክተር ሽፈራው ተክለማርያም ገለጹ ለዋላዊነት በምርታማነት አማነት በሚል መሪ ሀሳብ የተዘጋጀውን የፓናል ውይይትም ተካሂዷል በፓናል ውይይቱ ላይ የአደጋ ስጋት ስራ አመራር ኮሚሽን አምባሳደር ዶክተር ሽፈራው ተክለማርያም የምግብ ለዋላዊነትን ማረጋገጥ የብሔራዊ ደህንነትን የማስጠበቅ ጉዳይ ነው ብለዋል በኢትዮጵያ የምግብ ለዋላዊነትን ለማረጋገጥ ትኩረት ተሰጥቶ እየተሰራ መሆኑን ጠቅሰው ይህንን ሁን ለማድረግም ተጋግዞ መስራት ይጠበቃል ብለዋል ከልመናናት ከተረጅነት መውጣት የምርጫ ጉዳይ አለመሆኑን በመገንዘብ የብሔራዊ ደህንነትን የማረጋገጥ ስራ ማፋጠን ይገባልም ሲሉ አክለዋል የምግብ ለዋላዊነትን ለማረጋገጥ የሚደረገው ስራ ያላሰለሰ ጥረት የሚጠይቅ መሆኑን ገልጸው በሀገሪቱ ለዚህ የሚሆን ምቹ ሁኔታ መኖሩንም አመላክተዋል ጃፓን በኢትዮጵያ የወጣቶች የዲጂታል ክህሎትን ለመገንባት በሚደረገው ጥረት እንደምትደግፍና ና ተሳታፊ እንደምትሆንም ገልጻለች የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ በኢትዮጵያ የጃፓን አምባሳደር ሸባታ ሂኖርኒን በጽፈት ቤታቸው ተቀብለው አነጋግረዋል በዊታቸውም በቴክኖሎጂ ልማት ሽግግር ከስታርታፕ ድጋፍ በአቅም ግንባታ የጃፓን ኢንቨስተሮችን በማምጣት እንዲሁም የዲጂታል ልማት ላይ እያተኮረ ምክክር አደርገዋል ዶክተር በለጠ ሞላ ከጃፓን መንግስት ጋር ቀደም ብለው ለተጀመሩ በርካታ የትብብር ስራዎች ነው የጃፓን ቴክኖሎጂ ባለቤቶች ና ባለሀብቶች ወደ ኢትዮጵያ ለመሳብ ምቹ ሁኔታዎች መኖራቸውን አስገንዝበዋል አምባሳደር ሽባታ ሂኖርኖ በበኩላቸው የኢትዮጵያ የልማት ስራዎችን ለመደገፍ የጃፓን መንግስትና ህዝብ አስፈላጊውን ድጋፍ ትብብር ለማድረግ ቁርጠኛ መሆናቸውን አንስተዋል በተለይም ወጣቶችን የዲጂታል ክህሎት አቅም ለመገንባት እንደሚሰራ መግለጻቸውን የሚኒስቴር መስሪያ ቤቱ መረጃ ያሳያል መሬትን በህገወጥ ወጥ መንገድ ና በሀሰተኛ መረጃ ለመያዝ የሚደረግን ሙከራ እንደማይታገሱና ና ከሰላም አስከባሪ አካላት ጋር በቅንጅት እንደሚሰሩ የቦሌ ክፍለ ከተማ ወጣቶች ተናገሩ የክፍለ ከተማ ወረዳ 12 ሰላምን አጸታ ጽፈት ቤት በበኩሉ በክፍለ ከተማው የመሬት ደላሎች መረብን ለመበጣጠስ ስራዎች እየተከናወኑ መሆኑን ገልጿል ቢኪሰቦቃ ጨማሪ ዘገባለሁ የአዲስ አበባ ከተማ አስተዳደር የከተማዋ ነዋሪዎቹን ለንተናዊ ፍላጎትና ጥቅም ለማስጠበቅ እየሰራ ይገኛል የከተማ አስተዳደሩ ባለፉት ጥቂት ዓመታት በአዲስ አበባ በሰራቸው ስራዎች ከከተማ ነዋሪዎችና ከዓለም አቀፍ ተቋማት እውቅና ማስገኝቷል ከተማዋን እንደ ስሟ ውብና ማራኪ ለማድረግ እየተደረገ ያለውን ጥረትም ተጠናክሮ ቀጥሏል በከተማው በሚከናወኑ ስራዎች ሁሉ የከተማዋ ነዋሪዎች ተሳትፎም የአንበሳውን ድርሻ ይይዛል የህብረተሰቡ ተሳትፎ ከልማት ስራው ጎን ለጎንም በህገወጥ መንገድና በሐሰተኛ ደረጃ የሚደረግ የመሬት ወረራንም በመከላከሉ ረገድ ድርሻቸው እንዲሁ የጎላ መሆኑን ሰሞኑን በቦሌ ክፍለ ከተማ ወረዳ 12 በተለምዶ 460 ኮንዶሚኒየም አካባቢ የተፈጠረው ለዚህ ማሳያ ይሆናል ጉዳዩ እንዲህ ነው በወረዳ 12 በዚህ አካባቢ ተደራጅተው በመንግስት እውቅና የተሰጣቸው መሬትና ጉዳዩ በፍርድ ቤት በቀጠሮ ላይ የሚገኝ ቦታቸውን ፎርጅድ ካርታን በማሰራት መሬቱን ለመንጠቅ ሙከራ ተደርጓል ስለ ሁኔታው የወረዳ 12 ሰላምና ፀጥታ ጽህፈት ቤት ኃላፊ መቶ አለቃ እንዳለ ሹሜ ይናገራሉ በከጣቢያው የኢንፎርሜሽን ያገኘ ነው ይሄ ሰው ወደዚህ አካባቢ በሚመጣበት ሰዓት ላይ ወረዳውንም ያማከረ ነገር የለም ክፍለ ከተማውም የሚያውቀ ጉዳይ የለም ከሌላ ቦታ ላይ መጥቶ እዛ ቦታ ላይ ቦታ ለመለካት ሲመጡ ነው እንግዲህ ይሄ ግርግር የተፈጠረው እዛ አካባቢ የሚኖሩ አካላቶች ደግሞ ከየት መተ ነው ቦታችንን መንግስት ነው የሰጠን ከየት ቦታ ላይ መተ ነው ቦታውን የምታስለካው የሚል ነገር ግርግር ተነሳ በዚህ መካከል ላይ ጥይት ሞተኮሱን ኢንፎርሜሽን ይደርሰናል ይህን ጥይት የተኮሰው አሁን የጠቀስኩት ግለሰብ ነው እንደተኮሰም ጣቢያም አስረው ቃለ ሲያደርጉለት እንደነበረ ደርሽ ያለው ኔም እና ከዛ አካባቢ ጥይቱን የተኮስኩበት ምክንያት ይላል በአካባቢው ስለከበቡኝ እንዲህ ስላደረጉኝ ምናምን ነገር ነው የሚለው ቢሆንም ግን ጥይት ተኩሷል ኦሬዲ ለምንድን ነው የተኮሰው የሚለውን ነገር ከጸጥታ አካል ጋር በመተባበር በአካባቢው ላይ ጸጥታ መስፈን ስላለበት ሰውየውን በቁጥጥር ስራ አድርገን አሁን ጉዳዩ በህግ አግባብ ክትትል እየተደረገ ነው ያለው ይሄ ነው እንግዲህ የማቆዝ አካባቢ እንደ ጸጥታ ሰውየውን በቁጥጥር ስራ አድርገናል በአካባቢው ተደራጅተው በአነስተኛ ንግድ ስራዎች ላይ ተሰማርተው ቤተሰቦቻቸውን በማስተዳደር ላይ የሚገኙ ነዋሪዎችም ሁኔታውን እንዲህ ገልጸዋል ብልሱማ ማህበር ከ210 አመ ጀምሮ እዚህ አካባቢ መንግስት በእውቅና በሰጠን መሰረት ያረፍን በመሆኑና በተለያዩ ሰዎች በተለያዩ ደላላዎች አላስፈላጊ ጥቅም ፈላጊዎች ሆነ ብለው እኛ መንግስት በህጋዊ መንገድ አስፍሮን የእለት ጉርሳችንን ቀን ስራ በመራት በተለያዩ ስራዎች በመስራት እዚህ ቦታ ላይ የዕለት ጉርሳችንን እየሰራን እየኖርን እያለን አንደኛ ባልታወቁ ሰዎች አላስፈላጊ ሮሮ እየደረሰብን ስለሆነ የሌሊቱ ሰሀል ለቀን እየሰጋ ነው ያለ ነው እንዴት ነው እኛ ቆይተናል ከስድስት አመት በላይ ነው እዚህ አካባቢ ማንኛውንም እንቅስቃሴ እያደረግን ያለነው ያለ ነው ማለት ነው መንግስት ባለበት እንዴት ወዴት ነው የምንሄደው ቆሎ ሸጦ ቡና ሸጦ ድንች ሸጦ ነው ይሄ ህብረተሰብ እየሰራ ያለው ሌላ ለየት የሚያደርገን ስራ ምንም የለ ነው ኑሯችን በጣም የወደቀ የወረደ ነው ይሄንን ደሞ መንግስት እንዲያቀልል ማንኛውንም እርዳታ እንዲያደርግልን ላለው ችግር አቤት እንዲልን ነው ዛሬም ነገብ ፈረሰብን የነበረና ከዛ በኋላ ለውጡ እንደመጣ እነሱ ራሳቸው በመንግስት ደረጃ አደራይተውን እዚጋ ጋር እየሰራን እያለ በገበሬ ባይ መተው ዚጋ ጋር እኛ ላይ በጣም ትልቅ ተጽዕኖ እኛ ላይ ያወርደውን ያለውና ይህንን ለማለት ነው የምንፈለገው አቶ ፈይሶ አገመቹ የወረዳ 12 የመሬት ልማትና አስተዳደር ጽህፈት ቤት ኃላፊ ናቸው ስለ ጉዳዩ ጠየኳቸው ወጣቶች በተደራጁ ወጣቶች እና በግለሰብ መሀል መካከል ነው የተካሄደ ና ይሄ ችግር የተፈጠረ ና ወጣቶቹ ያው መንግስት አደራጅቶ ወይ ደግሞ ወረዳው አደራጅቶ ለጊዛዊ መሬቱን እንድጠቀም ነው የሰጣቸው ና ያው መንግስት ስፈልግ ቦታውን እንደሚጠቀምና እስከዛ ድረስ ደግሞ ቴምፖራሪ ወጣቶች ስራቶች እንደ ተቀመበት ተሰጣቸው እነሱ እየጠበቁና እየተጠቀሙበት ነበር መሬቱ ላይ ማለት ነው። እና ሲሚኒ በሚባል ሰው በ አንድ ያው የተለያዩ ባለሞችን ይዞ መጥቶ ወረዳ የማያቅ ማሬት የወረዳ 12 መሬት አላፊ የማያቅ እና ለኛ ሪፖርት ሳይደረግ ደብዳቤ ሳይያዝ ከየት እንደመጡ የማይታወቅ አካል ጋር እዛ አካባቢ ልኬት ለማካሄድ ሞክሮ ከወጣቶች ጋር የተጣላበት ነገር ነው እዛ አካባቢ ተፈጠረ ያው መሳሪያም ተተኩሶ እነህ አካላቶች መሳሪው የተኩሶ አካል በቁጥጥር ስር የዋለበት ነው እና ይሄ ነው ጉዳዩ የአዲስ አበባ ከተማ አስተዳደር የ2016 ዓ ም ማጠናቀቂያ ግምገማ በተካሄደበት ወቅት ከንቲባ ዳነቻ ቤቤ እንዲህ ብለው ነበር ፕሮጀክትን ለመዝረፍ የሚመች ምቹ ሁኔታ የለም አሁን የመንግስትን በጀት መሬትን ቢሆን ለጊዜው ሊይዝ ይችላል በማግስቱ ነው ተይዞ ካርታው እየመከነ እየተያዘ እስከሚደረስበት ብቻ ነው ከዛ አንጻር እየወጣ በሄክታር ምናምን አጥሮ መውረር የሚቻል አይመስለኝም አሁን ማሳያ ካላቸው አምጡ ወዲያው ጥቆማ ይመጣል ህዝቡ ይጠቁማል አመራሩ በየደረጃ ያለው ራሱ መታገል ሲያቅጠው ይጠቁማል እንይዛለን ፍላጎቶቹ አሉ ድርጊቶቹ አሉ ግን አትሊስት አመልጥ ምሩቅ አይሄድም የቦሌ ክፍለ ከተማ ባለፉት ዓመታት ከህዝቡ ጋር በመቀናጀት በሰራቸው የልማትና የመልካም አስተዳደር ስራዎች ውጤታማ በመሆኑ ከአስተዳደሩ እውቅናና ሽልማት ተበርክቶለታል የወረዳ 12 ሰላምና ጽታ ጽፈት ቤት ኃላፊ ከህዝቡ ጋር በመሆን የተጀመረው ቅርጅታዊም ስራ ተጠናክሮ ይቀጥላል ይላሉ ከዚህ በፊት የጀመርናቸውን ሰላም አካባቢውን የሚረብሽ ደላሎችን በተለያየ ቦታ ላይ የሚመጡትን ህብረተሰባችንም እየጠቆመን ያለው አሁንም በጥቆማው እንዲቀጥልና ደላላ የሚባለውን ነገርና ኮራፕሽን በክፍለ ከተማችንም ያለው መልካምን አስተዳደር የጀመርነውን የመልካም አስተዳደር ስራ በይበልጥ እንድናሰፍን ህብረተሰባችን ከጸጥታው አካልና ከአስተዳደሩ ጎን እንዲቆም እጠይቃለሁ ክቡራን ተመልካቾቻችን አሁን ከሀገር መከላከያ የደረሱንን ዜናዎች ወደ እናንተ እናቀርባለን ዜናዎቹን ቢኪ እንደሚከተለ አዘጋጅቷቸዋል ጤና ይስጥልን ውድ የፕራይም ሚዲያ አድማጭ ተመልካቾቻችን ከመከላከያ ምንጮቻችን ያገኝናቸውን ዜና መከላከያን ይዘን ቀርበናል ከዜናዎቹ ጋር ቢኪ ሰቦቃ አብራችሁን ቆዩ ኢትዮጵያ በጸጥታና ደህንነት ረገድ በቴክኖሎጂ የታገዘ ጠንካራ አስተማማኝ ተቋም ገንብታለች ሲሉ የአፍሪካ የመከላከያ ሚኒስትሮችና ወታደራዊ አታሾች ተናገሩ በኢትዮጵያ አስተባባሪነት እየተዘጋጀው የአፍሪካ መከላከያ ሚኒስትሮች ጉባኤ አፍሪካ በጠንካራ አንድነት ለሁለንተናዊ የጸጥታና ሰላም በሚል መሪ ሀሳብ በአዲስ አበባ ተካሂዷል የመከላከያ ሚኒስትሮቹና ከጉባኤው ተሳትፎ በተጨማሪ የኢትዮጵያን የጸጥታና የደህንነት ተቋማት ተዘዋውረው ጎብኝተዋል የዛምቢያ መከላከያ ሚኒስትር በኢትዮጵያ የጋና ኤምባሲ ወታደራዊ አታሼ የዩጋንዳ የመከላከያ ሚኒስትር የፖለቲካ ዘርፍ ኮሚሽነር ኢትዮጵያ በጸጥታና ደህንነት በሰው ሰራሽ አስተውሎትና ሌሎችም ቴክኖሎጂዎችን መሰረት ያደረጉ አሰራሮችን በመዝርጋት በአህጉሪቱ ጥሩ ማሳያነት የሚወሰድ ነው ብለዋል የኢትዮጵያ መከላከያና ደህንነት ተቋማት ጠንካራ መሰረት ያለው የአፍሪካም ኩራት መሆኑን በጉብኝታቸው አረጋግጠናል ነው ያሉት የኢፍድሪ የመከላከያ ሚኒስትር ኢንጂነር አይሻ መሀመድ ኢትዮጵያ በጸጥታና ደህንነት እንዲሁም በቴክኖሎጂ ዘርፎች እያከናወነች ያለችው ለአፍሪካውያን ማካፈሏን አንስተዋል በአፍሪካ የሰላም ማስከበር ተልኮ የኢትዮጵያ ጠንካራ ተሳትፎና የመሪነት ሚና ሊቀጥል ይገባል ሲሉ የናይጀሪያ የመከላከያ ሚኒስትር ተወካይ ብርጋዴር ጀነራል ናስር ናጋዳዳ ገለጹ በአለም አቀፍና አህጉራዊ የሰላም ማስከበር ተለ ሽብርተኝነትን በመዋጋት በልማት ተሰሰር በፓን አፍሪካኒዝም ንቅናቄ እና ሌሎችም ዘርፎች የኢትዮጵያ ጠንካራ ተሳትፎና ትብብር እስካሁንም ቀጥሏል የናይጄሪያ የመከላከያ ሚኒስትር ተወካይ ብርጋዴር ጀራል ናስር ናጋዳዳ ለአፍሪካውያን ችግር አፍሪካዊ መፍትሄ በመሻት ኢትዮጵያ በመሪነቷ መቀጠሏን ገልጸዋል ኢትዮጵያ በጸጥታ ዘርፍ ያካበተችው ልምድና አሁንም የገነባቸው ጠ ካራ ተቋም አህጉራዊ ተሳትፏን ለማጠናከር ወሳኝ መሆኑን አንስተዋል በመሆኑም በአፍሪካ የሰላም ማስከበር ተልኮ የኢትዮጵያ ጠንካራ ተሳትፎና የመሪነት ሚና ሊቀጥል ይገባል ብለዋል የመከላከያ ሚኒስትር ኢንጂነር አይሻ መሐመድ የአፍሪካ ሀገራት የኢትዮጵያን የመከላከያና የደህንነት ተቋማት ግንባታን በማድነቅ በዘርፉ በትብብር ለመስራት ፍላጎት ማሳየታቸውን ተናግረዋል በዚህም ኢትዮጵያ ልምዷን ለማካፈል ና በትብብር ለመስራት ዝግጁ መሆኗን ሚኒስትሯ አረጋግጠዋል በማስልጠኛ ትምህርት ቤት ጠቅላላ አገልግሎት ሙያተኞች የሰሩት ወጪ ቆጣቢ ስራዎች ተመረቁ በተሰሩ ወጪ ቆጣቢ የግንባታ ስራዎች ምረቃ ስነስርዓት ላይ የተገኙት የወርሶ ኮንቴንጀንት ማስልጠኛ ትምህርት ቤት አዛዥ ኮሎኔል አዲሱ ተርፋሳ የስራ መሐንዲስ ሙያተኞች ደከመኝ ስለችን ሳይሉ ጉልበታቸውን ሳይሰሰቱ የትምህርት ቤቱን ችግር ተመልክተው ወጪ ቆጣቢ ሥራዎችን በጥራት በመስራታቸው በተቋሙ ስም አመስግኗል በጀት ሳይመደብ በተገኘው ቁሳቁስ ሙያተኞች በራሳቸው ተነሳሽነት ያደረጉት ችግር ፈቺ ስራ ለሌላው አስተማሪ መሆኑንም ተናግረዋል የማሰልጠኛው የሰራዊት ስነ ልቦና ግንባታ ቡድን የተወካይ ሻለቃ በላይ ሩይ የተገነባው የመጸዳጃ ቤትና የመዝናኛ ፋውንቴን ስራ በዘመናዊ መልክ የተሰራ መሆኑን ገልጸው ከ12 ሚሊዮን ብር በላይ ወጪ ትምህርት ቤት ማውጣት የሚገባውን ማዳን እንደተቻለ ገልጿል በግንባታው ላይ ከተሳተፉ የጠቅላላ አገልግሎት ሙያተኞች መካከል መቶ አለቃ ድረስ ክብሩና ሻለቃ ባሻ ደሳለኝ ሰለሞን በቀጣይ በሞራል ተነሳሽነት ከዚህ በተሻለ መልኩ ልዩ ልዩ ፈጠራዎችን በመጠቀም ባላቸው ሙያ አቅም ማሰልጠኛውን ለማገልገል በቁርጠኝነት እንደሚሰሩ ተናግረዋል የጠቅላላ አገልግሎት ሙያተኞች በስራ አፈጻጽማቸው ሲያደርጋቸው የተመሰገኑ በመሆናቸው የእውቅና ሽልማት ተሰጥቷቸዋል የኮምቦልቻ ከተማ ማህበረሰብ በቀጠናው ለተሰማራው የሰራዊት አባላት የምሳ ግብዣ ያደረጉ። የሰሜን ምስራቅ እዝ ኮር አዛዥ ብርጋዴር ጀነራል ዘውዱ ሰጣርጌ ሰራዊቱ አሁን ላይ ላስገኘው ሰላም የህዝባችን የድጋፍ አስተዋጽኦ ከፍተኛ መሆኑን ገልጸው ሰራዊቱ ይህንን በሚገባ ተገንዝበው ለህዝቡና ለሀገሩ ሰላምና እድገት እውን መሆን አስፈላጊን ሁሉ መስዋዕትነት እየከፈለ ይገኛል ብለዋል በቀጠናው ከሚገኘው ማህበረሰብ ጋር ያለውን የመረጃ ትስስር በማጠናከርና ከህዝብ ለሚሰጡ ጥቆማዎች ፈጣን ምላሽ በመስጠት የብዱን ተልእኮ በማክሸፍ የህዝቡን ሰላም እጦት በአጭር ጊዜ መቀልበስ የቻለ መሆኑንም ተናግረዋል በማህበረሰቡ ለሰራዊቱ የሚደረገው ያልተቋርጠ ድጋፍ የማይተካሚና እንደነበረውም ገልጸዋል የኮሩ ምክትል አዛዥ ለውጊያ ድጋፍ አገልግሎት ኮሎኔል በቀለ የሰራዊቱን የውጊያ ጥበብ መቋቋሚያ ቃተው ጽንፈኛ ቡድን አሁን ላይ ማህበረሰቡን እንደመሸሸገ በመጠቀም ና የሰራዊቱን ስም የማጠልሸት ፕሮፓጋንዳ በመንዛት በውጊያ ያላሳካውን በቡድኑ በተቋቋሙ ቅጥረኛ ሚዲያዎች ዘመቻ ለማድረግ በተደጋጋሚ እየሞክረ በመሆኑ ማህበረሰቡ ከዚህ አጸያፊ ድርጊት ራሱ ሊጠብቅ ይገባል ብለዋል የከተማ ከተማ ክንቲባቱ መሐመድ አሚን ማህበረሰቡ አሁን ላይ የተገኘውን አንጻራዊ ሰላም ሰራዊቱ በከፈለ መስዋዕትነት የመጣ መሆኑን ጠንቅቆ የሚያውቅና ያለውን ደጀንተኝነት በማጠናከር የተደቀነበትን የሰላም እጦት ከመከላከያዊ ሰራዊታችን ጋር በጋራ በመሆን እንደሚፈታ የሚያምን ሰላም ወዳድ ህዝብ ነው ብለዋል ስትከታተሉት የቆያችሁት ዜና መከላከያን ነበር ከዜናዎቹ ጋር ቢኪ ሰቦቃ ነበርኩኝ ከቀሪ የፕራይም ዜናዎች ጋር መልካም ቆይታ ተመልካቾቻችን አሁን ከሀገር መከላከያ ዜናዎች ተመልሰን የቢዝነስና እና የአየር ሁኔታ መረጃዎችን ወደ እናንተ እናደርሳለን አብረን እንከታተል ተመልካቾቻችን አሁን ደግሞ ለሰዓቱ ያዝናቸውን ይብስ ነዜናዎቹ ለእናንተ እናደርሳለን ከዜናዎቹ ጋር ኢየሩሳሌም ሽመልስ ነኝ አብራችሁን ቆዩ የኢትዮጵያ ልማት ባንክ ና የጀርመን ልማት ባንክ በጋራ በሚሰሩባቸው ጉዳይ ላይ ትብብራቸውን ለማጠናከር ያለመ ውይይት አካሄዱ ውይይቱን ያደረጉትም የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር እመቤት መለሰና የባንኩ ማኔጅመንት አባላት ከጀርመን የኢኮኖሚ ትብብርና ልማት ሚኒስቴር በኢትዮጵያ ከጀርመን ኤምባሲ እንዲሁም ከጀርመን ልማት ባንክ የተወጣጡ የልኡካን ቡድን አባላት ጋር ነው የውይይቱ ትኩረትም በጀርመን ልማት ባንክ የገንዘብ ድጋፍ አማካኝነት ከ የኢትዮጵያ ልማት ባንክ ጋር በሚሰሩ ስራዎች ዙሪያ ስለመሆኑ ተገልጿል በዚሁ መሰረት በኢትዮጵያ ልማት ባንክ ተግባራዊ የሚደረጉ የሚደረጉና በጀርመን ልማት ባንክ ፋይናንስ የተደረጉ ሁለት በስራ ላይ ያሉ ፕሮጀክቶች አፈጻጸም በውይይቱ ላይ ቀርበዋልም ተብሏል ለዚህም የግብርናውን ዘርፍ ለማሳደግ ጥቅም ላይ የሚውሉ የሜካናይዜሽን አገልግሎት የሚሰጡ ማሽነሪዎች የሊዝ አገልግሎት እንዲሁም አነስተኛና መካከለኛ ኢንተርፕራይዞችን ለመደገፍ በማክሮ ፋይናንስ ተቋማት ና በባንኮች አማካኝነት የሚቀርቡ የፋይናንስ አቅርቦት ስለመሆናቸውም ተጠቅሷል አሁን በስራ ላይ ካሉት በተጨማሪ በቀጣይ ወደ ትግበራ የሚገቡ ሁለት ፕሮጀክቶች የአተገባበር ሂደትን አስመልክቶ ውይይት በማድረግ የቀጣይ አቅጣጫ መቀመጡን የባንኩ መረጃ ያመላክተዋል በኢትዮጵያ ታምርት ንቅናቄ ከ28 ቢሊዮን ዶላር በላይ ዋጋ ያላቸው ምርቶችን መተካት መቻሉ ተገለጸ የኢንዱስትሪ ሚኒስቴር መላኩ አልበል ባለፉት ሁለት ዓመታት በኢትዮጵያ ታምርት ንቅናቄ በተለይ በአምራች ኢንዱስትሪው ዘርፍ ውጤታማ ተግባር ስለመከናወኑ ገልጸዋል ዘርፉ በሀገሪቱ ኢኮኖሚ ውስጥ ተጨባጭ አስተዋጽኦ ወደ ማበርከት እየተሸጋገረ ነው ያሉት ሚኒስቴሩ በዜጎች የስራ ዕድል ፈጠራም ትልቅ ሚና እየተጫወተ ስለመሆኑ ተናግረዋል የውጭ ምንዛሬ ግኝትን ማሳደግ ገቢ ምርቶችን በሀገር ውስጥ በመተካት ሀገራዊ ወጪን መቀነስ ላይም ውጤታማ ስራዎች መከናወናቸውንም አንስተዋል ንቅናቄው ባለፈው አመት ብቻ ከ28 ቢሊዮን ዶላር በላይ የሚያወጡ ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት መተካት ማስቻሉ መግለጻቸውን ይዚያ ዘግቧል የኢትዮጵያ ሰነድ መዋለ ነዋሪዎች ገበያ ከናይሮቢ ሴኩሪቲ ኤክስቼንጅ አይ ካፒታል አፍሪካ ኢንስቲትዩት ጋር የመግባቢያ ሰነድ ተፈራረመ የኢትዮጵያ የሰነድ መዋለ ገበያ ስራ አስፈጻሚ ዶክተር ጥላውን እስማኤል ትብብሩ የገበያውን እድገት ከማፋጠን አኳያ ለኢትዮጵያ ካፒታል ገበያ ወሳኝ ነው ብለዋል መግባቢያ በልምድ ልውውጥ አቅም ግንባታ ጀንበር ተሻጋሪ የሆኑ ኢንቨስትመንቶችን ለማስተዋወቅ የሚያስችል ስለመሆኑም ተናግረዋል ስምነቱ በኬንያ ና እና በኢትዮጵያ መካከል ያለውን የካፒታል ገበያ እድገትና ልማት በተለያዩ ስትራቴጂካዊ ትብብር ለማሳደግ እንደሚያስችልም አክለው ገልጸዋል በሁለቱ ሀገራት መካከል የካፒታል ገበያዎችን ትስስር እንዲኖር እንደሚያስችል በመጥቀስም ትብብሩ በልምድ ልውውጥ በአቅም ግንባታ ድንበር ተሻጋሪ ኢንቨስትመንቶችን በጋራ ለመስራት ስለመሆኑም ተናግረዋል የናይሮቢ የሰነድ መዋለነዋዮች ገበያ ዋና ስራ አስፈጻሚ ፍራንክ ሚዊቲ በበኩላቸው የገበያ ስምነቱ ቀጠናዊ ውህደትና ተስ ስርን ለመፍጠር እድል ይፈጥራል ብለዋል የካፒታል እድገትን የበለጠ ለማሳደግ ከኢትዮጵያ ሰነድ መዋለነዋዮች ገበያና ከአይ ካፒታል ኢንስቲትዩት ጋር መተባበራቸውንም አክለው ገልጸዋል የኢትዮጵያ ምርት ገበያ ከ53 ቢሊዮን ብር በላይ ዋጋ ያላቸውን ምርቶች መገበያየቱን አስታወቀ የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ አቶ ወንድም አገኝ ነገራ በበጀት አመቱ በመጀመሪያው ሩብ አመት አራት የግብርና ምርቶች ወደ ዘመናዊ የገበያ ስርዓት እንዲገቡ ማድረግ መቻሉን ተናግረዋል የኢትዮጵያ ምርት ገበያ ከ53 ቢሊዮን ብር በላይ ዋጋ ያላቸው ምርቶች ማገበያየቱንም ነው የተናገሩት በተጨማሪም የኢትዮጵያ ምርት ገበያ ከጸደይ ባንክ ጋር የክፍያ አጋርነት መግባቢያ ሰነድም ተፈራርሟል ስምነቱንም አርሶ አደሮችና ኤክስፖርተሮች በመጋዘን የሚኖራቸውን ምርቶች በማስያዝ ብድር እንዲያገኙ የሚያስችላቸው ስለመሆኑ ተጠቁሟል ተመልካዮቻችን የቢዝነስ ዜናዎቻችን ነው እየተከታተላችሁ ያላችሁት አሁን ደግሞ ከውጭ ምንጭ ዳገኝናችሁ የቢዝነስ አልፋለን በ ሀያ አራት ከሰሀራ በታች ባሉ ሀገራት ስልሳ በመቶ እድገት ይጠበቃል ሲል የአለም ባንክ ዘገባ አመላከተ በአፍሪካ ኢኮኖሚ ውስጥ ያለውን የእድገት ተስፋ ግምት ውስጥ በማስገባትም የአፍሪካ ፑልዝ ዝጥናት እንደሚያመላክተው ምስራቅ አፍሪካ በሀጉሪቱ የላቀ ኢኮኖሚያዊ አፈጻጸም ያስመዘገቡ አገራት ስለመሆናቸው ተቀምጧል የአለም ባንክ ዘገባ እንደሚያመላክተውም የምስራቅ ና ደቡብ አፍሪካ ኢኮኖሚ በ2023 ከነበረበት 1.7 በመቶ በ2024 ወደ ሁለት 2 በመቶ ና ከዚያም በ225ና 226 ወደ 39በመቶ ይደርሳል ተብሎ እንደሚጠበቅም አመላክቷል እንደ በ22447 በመቶ እድገት ና በ225ና ሰባት በመቶ ይሆናል ተብሎ ሲጠበቅ የምስራቅ አፍሪካ ማህበረሰብ ክፍሎችም የአፍሪካ ሀገራትን በልጦ ነበር ነው የተባለው ለምስራቅ አፍሪካ ማህበረሰብ እድገት ከፍተኛ አስተዋጽኦ ያደረጉ ሀገራትም ኬንያ ሩዋንዳ ታንዛኒያ እና ዩጋንዳ ስለመሆናቸውም ተመላክቷል የኬንያ ኢኮኖሚ ብቻም በ 224 ወደ 5 በመቶ እና በ 225 ና 226 ወደ 5 1 አንድ በመቶ ከፍ ይላል ተብሎ ይጠበቃል ሲል ያስነበበው ቢዝነስ ኢንሳይደር ነው በእስራኤል ና በጉሩ መካከል ያለው ግጭት መባባስ በግብጽ የኢኮኖሚ ማሻሻያ ና ልማት ላይ ሌላ እንቅፋት መሆኑ ተገለጸ የተባበሩት መንግስታት ድርጅት ዘገባ በግብጽ ኢኮኖሚ ላይ የጋዛ ጦርነት የአጠቃላይ ኢኮኖሚያዊ ወጪ በአሁንና በሚቀጥሉት የበጀት አመታት 224 ና 25 56 ቢሊየን እስከ 198 ቢሊየን ዶላር ይደርሳል ብሏል ይህም እንደ ግጭቱ መባባስ መጠን ከ16 በመቶ እስከ ነጥብ ሁለት በመቶ አማካይ የሀገር ውስጥ ምርት ኪሳራን ያሳያል። የእስራኤል ጋዛ ምርት ወደ ውጭ መላክ መታገዱ ሀገሪቱ ከፍተኛ የገቢ ኪሳራ እንዲደርስባት ስለማድረጉም ነው የተመላከተው በሲውዝ ካናል እና በቱሪዝም ሴክተር በኩልም ያለው ፍሰት በጣም አስቸጋሪ ሊሆን እንደሚችልም ዘገባው አመላክቷል ገቢያቸው በያዝነውና በሚቀጥሉት የበጀት አመታት በ37 ቢሊዮን ዶላር ወደ 13.7 ቢሊዮን ዶላር ይቀንሳል ተብሎም ነው የሚጠበቀው በተጨማሪም ግጭቱ እየተባባሰ በመምጣቱም የስራ አጥነት መጠን 91 በመቶ ሊደርስ እንደሚችልም ተገልጿል ሲል አፍሪካ ኒውስ ዘግቧል የቢዝነስ ዜናዎቻችን የተከታተላችሁትን ይመስል ነበር ቀሪ የፕራይም ዜናዎች ይቀጥላሉ መልካም ቆይታ ከቢዝነስ እና አየር ሁኔታ መረጃዎች ተመልሰን አሁን የውጭ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል በሶማሊያ ዋና ከተማ ሞቃዲሹ በተፈጸመ የአጥፍቶ ጠፊ ጥቃት የሰባት ሰዎች ህይወት አለፈም በከተማው በሚገኝ የፖሊስ ጣቢያ ማዕከል አቅራቢያ ባለ ካፌ አካባቢ በተፈጸመ ጥቃት እስካሁን ሰባት ሰዎች ከመገደላቸው ባለፈ ስድስት ሰዎች ክፉኛ መቁሰላቸው ተሰምቷል የሶማሊያ ፖሊስ እንዳለው ከሆነም በጥቃቱ የፖሊስ አባላትና ሲቪሎች ሰለባ ሲሆኑ በወቅቱ በካፌው ተሰብስበው ሻይ በመጠጣት ላይ የነበሩ ሰዎችም ያደጋው ሰለባ ናቸው በሀገሪቱ የሚገኘው አሸባሪው አልሸባብ ለጥቃቱ ሙሉ በሙሉ ኃላፊነት እንደሚወስድም ከድርጊቱ መፈጸም ሰዓታት በኋላ ሳውቋል ወር ላይ አልሸባብ በሞቃዲሾ ከተማ በፈጸመው ጥቃት የ37 ሰዎች ህይወት ማለፉ የሚታወስ ነው ዘገባው ያልጀዚራ ነው ኢራን በሀማስ መሪ ግድያ የፍልስጤማውያን የትግል መንፈስ ይበልጥ ይጠናከራል እንጂ አይዳከመም ስትል ገለጸች በመንግስታቱ ድርጅት የኢራን ተልኮ የሲንዋ መገደል ቴህራን ለፍልስጤማውያን የምታደርገውን ድጋፍ እንድታቋርጥ እንደማያደርጋት የሚጠቁም መግለጫ አውጥታለች የሲዋን ግድያ የትግል መንፈስን ይበልጥ ያጠናክራል በማለት የሐማሱ መሪ መገደል የፍልስጤማውያንን የረጅም ዓመታት የነፃነት ትግል ወደኋላ እንደማይቀለብሰው አብራርተዋል የሊባኖስ ሄዝቦላ ግድያን ተከትሎ በእስራኤል ላይ አዲስና ከበድ ጥቃት እከፍታለሁ ሲልም ዝቷል የአሜሪካው ፕሬዚዳንት ጆ ባይደን ለእስራኤል ጠቅላይ ሚኒስትር ቤንያሚን ነተንያሁ በመደወል የደግሳ መግለጫቸውን ሲገልጹ የሲንዋ መገደል የጋዛውን ጦርነት እንዲቆምና እስራኤላውያን ታጋቾች እንዲለቀቁ በር ይከፍታለን ብለዋል የህያ ሲዘዋን በጋዛ የተኩስ አቁም ስምነት እንዳይደረስ ዋነኛ እንቅፋት ነበር ያሉት የአሜሪካዊ የውጭ ጉዳይ ሚኒስትር ቃል አቀባይ ማቴው ማልነር ዋሽንግተን የተኩስ አቁም ንግግር በፍጥነት እንዲጀመር ትፈልጋለች ማለታቸውንም ሮይተርስ ዘግቧል አመሰግናለሁ ክብራትና ክብራን ተመልካቾች አሁን ደግሞ ወደ ሰዓቱ የስፖርት መረጃዎች እናልፋለን ከመረጃዎቹ ጋር አለምሰገድ አበበ የሶስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ በነገ ሁለት ይጀምራል በኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ማጣሪያ ምክንያት ተቋርጦ የነበረው የኢትዮጵያ ፕሪሚየር ሊግ ነገ 10 ሰዓት ሲሆን ሀዲያ ሆሳናን ከሐዋሳ ከተማ ያገናኛል እንዲሁም ምሽት አንድ ሰዓት ሲሆን ደግሞ የአዘጋጁ ከተማ ክለብ ድሬዳ ከተማ ከስውል ሽረ የሚጫወቱም ይሆናል በሶስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ በሳምንቱ ከሚጠበቁ መርሃ ግብሮች መካከል እሁድ 10 ሰዓት ሲሆን የአምናውን ሻምፒዮን ኢትዮጵያ ንግድ ባንክን ከቅዱስ ጊዮ ጊዮርጊስ የሚያገናኝም ይሆናል የአፍሪካ የሴቶ ቻምፒዮንስ ሊግ መርሃ ግብር ዛሬ ማምሻውን ይፋ ይደረጋል ኢትዮጵያ በ224 የአፍሪካ ሴቶች ቻምፒዮንስ ሊግ ውድድር የሚወክለው የኢትዮጵያ ንግድ ባንክ የምድብ ተጋጣሚዎቹንም ማምሻውን የሚያቅ ይሆናል የ224 የአፍሪካ ሴቶች ቻምፒዮንስ ሊግ ውድድር ምድብ ተጋጣሚዎች በዛሬ ሁለት በሞሮኮ በሚደረግ የጣማውጣት ስነስርዓት እንደሚለዩም ተገልጿል የጣማውጣ ስነ ስርዓት ዛሬ ማምሻውን በካፍ የዩቲ ማህበራዊ ትስር ገጽ ላይ በቀጥታ ስርጭት የሚተላለፍ ሲሆን የዘንድሮ የአፍሪካ ሴቶች ቻምፒዮንስ ሊግ ውድድር ከጥቅምት 30 እስከ ህዳር 14 ቀን በሞሮኮ አዘጋጅነት እንደሚደረግም ይታወቃል ኢትዮጵያ በውድድሩ በኢትዮጵያ ንግድ ባንክ ሴቶች እግር ኳስ ቡድን በታሪኳ ለመጀመሪያ ጊዜም ትወከላለች ተጠባቂው የካናዳ ቶሮንቶ ማራቶን በቀጣይ እሁድ ይደረጋል በቀጣይ ሁድ ጨዋታ በሚደረገው የካናዳ ቶሮንቶ ማራቶን በሴቶች ኢትዮጵያውያን አትሌቶች የአሸናፊነት ቅድሚያ ግምትንም አግኝተዋል በካታሩ የዓለም ሻምፒዮንና ና በቶኪዮ ኦሎምፒክ ጨዋታ ኢትዮጵያን የወከለችው ሮዛ ደረጄ አንዷና ተጠባቂ አትሌትም ናት የ2019ን የቫሌንሲያ ማራቶን ስታሸንፍ የገባችበት 2 ሰዓት ከ18 218 ሰገን የራሷ ምርጥ ሰዓትም ሲሆን የሻንጋይ ዱባይ ማራቶን አሸናፊያ ሮዛም በቶሮንቶ ቀዳሚዋ ፈጣን ሰዓት ያላት አትሌትም ሆናለች ዋጋነች መካሻ ሳራ ሌላኛዋ ተጠባቂ አትሌትም ስትሆን የባለፈውን ዓመት የካናዳ ቶሮንቶን ማራቶንን በሁለተኛነት ያጠናቀቀች ና የ223 የኦቷ ማራቶንም ማሸነፏም የሚታወስ ነው በ2019 የዱባይ ማራቶን አራተኛ ደረጃን ስታገኝ የገባችበት 2 ሰዓት ከ22 ደቂቃ ደግሞ ምርጥ ሰዓቱንም ተመዝግቦላታል የባለፈው ዓመቱን የቶሮንቶን ማራቶን ቡዜ ድሪባን ዋጋነሽ መካሻን ተከትላ በሶስተኛነት ያጠናቀቀችው አፍራ ጎድፋይ 2 ሰዓት ከ22 ደቂቃ ከ40 አንድ የራሷን ፈጣን ሰዓት ያስመዘገበች አትሌት ሆና በውድድሩ ላይም ትሳተፋለች በወንዶች ሙልጌታ ኡማ የሚጠበቅ አትሌትም ሲሆን አብዲፋፋማ ና እንዲሁም በ2020 የዱባይ ማራቶን 2 ሰዓት ከ0631 ሰከንድ የገባው ሌላኛው አትሌት በውድድሩ ላይ ተጠባቂ ሆኖ የማራቶኑ ውድድር በቀጣይ እሁድ ጠዋት ላይ ይደረጋል ዛሬ ምሽት ከኢንተርናሽናል ብሬክ በኋላ የአውሮፓ የሊግ ውድድሮች ወደ መርሃ ግብር ይመለሳሉ ዛሬ ማምሻውን ከሚደረጉ ጨዋታዎች መካከል በ በአስረኛ ሳምንት የስፔን ሊጋ ምሽት አራት ሰዓት ላይ አላፌዝ ከቫላዶሊድ የሚጫወቱም ይሆናል እንዲሁም በጀርመን ቡንደስ ሊጋ ምሽት 3 ሰዓት 30 ሲሆን ቦሩሻ ዶርትሞንድ ከሴንት ፖል ይጫወታሉ በፍሬንች ሊጋም ምሽት 3 45 ላይ ሞናኮ በሜዳው ተጠባቂው መርሃ ግብር ከሊል ጋር የሚያደርግም ይሆናል

የማንቸስተር ዩናይትዱ የአማካይ ስፍራ ተጫዋች ኮቢ ሚያኖ ለሰባት ሳምንታት በጉዳት ምክንያት ከሜዳ እንደሚርቅ ተረጋገጠ ኮቢ ሚያኖ ክለቡ ማንቸስተር ዩናይትድ ባለፈው ሳምንት ከአስቶ ጋር በነበረው ጨዋታ በጉዳት ምክንያት ተቀይሮ መውጣቱም የሚታወስ ነው ሀገሩን በአውሮፓ መድረክ ሳይል ወክል የቆየው ኮቢ ሚያኖም በዛሬ ሁለት በተሰሙ መረጃዎች መሰረት ተጫዋቹ ለቀጣይ ሰባት ሳምንታት በጡንቻ መሳሳብ ምክንያት ከሜዳ እንደሚርቅም ማረጋገጫምጥስ ተሰጥቷል ክብራትና ክብራን ተመልካቾች ከፕራይም ሚዲያ ለሳውት ያዝናቸው የስፖርት መረጃዎች የተከታተላችሁትን ይመስላል አለም ሰገዳ ነበርኩኝ አመሰግናለሁ ክብራን ተመልካቾቻችን ከፕራይም ሚዲያ የተላለፉ ዜናዎች የከታተላቸኋቸው ነበሩ ከዜናዎቹ ጋር ተስፋ ያበታብሪያችሁ ነበርኩ መልካም ጊዜ